ትናንት ለሊት ህወሓት በባህር ዳርና ጎንደር አየር ማረፊያዎች ላይ የሮኬት ጥቃት መፈጸሙን መንግስት አመልክቷል። የባህር ዳርና የጎንደር ከተማ ነዋሪዎች ፍንዳታው ከባድና አስደንጋጭ እንደነበር ለዶቼ ቬለ ተናግረዋል። አንድ የባህር ዳር ነዋሪ እንዲህ ሲሉ ገልጸውታል። ፍንዳታው በጣም ከፍተኛ መሆኑን የሚታወቀው ከድምጹ ባሻገር ያው ቤቱ የመንቀጥቀጥ ስሜት አምጥቷል። ቤቱ ምንድነው የመሬት መንቀጥቀጥ እንደሚባለው ማለት ነው። እና እንደዛ ነበረ። ትንሽ የመደናገጥ ስሜት ነበር መጀመሪያ ላይ። በኋላ ላይ ግን ያው እያወቅነው ስንመጣ ተኩሱ ደግሞ ፍንዳታው ቆሞ ተኩሱ ብቻ ሲሆን እየተረጋጋን መጣ። ሌላው የከተማዋ ነዋሪም ቢሆኑ ተመሳሳይ አስተያየት ሰጥቷል። ወተን ነበረ አጋጣሚ 5 ሰዓት አካባቢ ላይ የተወሰነ የጥይት ተኩሶ ነበረና አጋጣሚ የክልሉ መንግስት መግለጫ ሰጥቷልና የቦምብ ፍንዳታ ነው ምናምን ይባል ነበር። እንደ አይነት ቦምብ አለው የሚል ጥርጣሬ ሁላ በማህበረሰቡ ላይ ነበር እና ጨምሮና በኋላ እንግዲህ ዛሬ ሮኬት ነው ምናምን የሚል ነገር መንግስት ሲሰጥ ነው ምናልባት ማታ ስንሰማው የነበረ ድምጽ እውነትም ሮኬት ሊሆን እንደሚችል ያምንበት እንጂ ቦምብ የሚሉ አላሳምንም ነበር። በጣም ከባድ ነበረ የድምጹ ወይም ስንሰማው የነበረው። የጎንደሩ ነዋሪ እንዳሉት ደግሞ እና 3 ጊዜ ነው የጣሉበት አየር መንገድ ነው እንዳለ ግን ህንጻ በሙሉ ተነጋገ እንዳለ ተነጋገ ቤተኛ እንግዲህ ቤተኛ የለም ራሱ 5 ሰዓት ከሩብ ሁሉም አንዴ ነው የተመጣ በአንድ ሰዓት ልዩነት እኛ 3 ጊዜ ነው አሁን እና በዚህ ጊዜ የፈነዳ ግን የመጣው 3 ጊዜ ነው። ፍንዳታው እስከ 20 ኪሎ ሜትር ድረስ የመንቀጥቀጥ ስሜት እንደነበረውም አንድ አስተያየት ሰጭ ተናግረዋል። እና ቤቶች በጣም እንቀጠቀጡ ነበር። በሩ ዝግደው አሁን ሾክ ያደርገዋል። አሁን እኛ ጋር ከባህር ዳር ውጭ ራሱ ዘጊ ኮንስትራክሽን ካምፕ አለ ከባህር ዳር ዘጊ የሚሰራ ከዛ ድረስ እንዳርገው ቤቶችን አንቀጥቀጡ። ከዚህ የበለጠ ሌላ ጥቃት ሊኖር ስለሚችል ህብረተሰቡ ከመደናገጥ ይልቅ ራሱን መጠበቅ እንዳለበት ነው አስተያየት ሰጪዎቹ የተናገሩት። እኛ እንደውም ከዚህ የበለጠ እንጠብቃለን። ማያደርገው ድርጊት የለም ፐርሰናሊ በህይወታችን ሊመጣ ስለሚችል ዞሮ ከመረጋጋትና ሰው ቀጣይ ላይ የሚመጣውን ነገር በትዕግስት እየጠበቁ እንደውም እንደዚህ አስቸጋሪ ነገሮች ሲፈጠሩ እንደዚህ አይነት ድንገተኛ ነገሮች ሲፈጠሩ ለሚመለከተው አካል ጋር በመተባበር ሪፖርት በማድረግ መስራት እንዳለብን ነው ሰው መረዳት ያለበት ነው መልክት። ፍንዳታው ያስከተለውን ጉዳት ለማወቅ የሚመለከተው ከታቸውን የክልሉ ባለስልጣናት ለማነጋገር ብንሞክርም ስልካቸው አይነሳም። የአማራ ቴሌቪዥን ያስቸኳይ ጊዜ አዋጅ መረጃ ማጣሪያን ጠቅሶ እንደዘገበው ትናንት ምሽት ወደ ባህር ዳርና ጎንደር ሮኬት መተኮሳቸውንና በዚህም በአውሮፕላን ማረፊያው አካባቢ መጠነኛ ጉዳት መድረሱን ገልጿል። መረጃ ማጣሪያው ስግብግቡ ጁንታ ብሎ የጠራው ህወሓት በእጁ ያሉትን የመጨረሻ መሳሪያዎች ጠጋግኖ ሞክሯል ብሏል። ይህም ከመሞቱ በፊት የመጨረሻውን አቅሙን እየሞከረ መሆኑን ያመለክታል ሲልም አክሏል። ዝርዝሩን መርማሪ ቡድን ተመድቦ እያጣራው ሲሆን በቀጣይ የሚገለጽ መሆኑን ያስቸኳይ ጊዜ አዋጅ መረጃ ማጣሪያ ማሳወቁን ቴሌቪዥን ጣቢያው ዘግቧል። የህወሓት ስራ አስፈጻሚ ኮሚቴ አባል አቶ ጌታቸው ረዳ የክልሉ መንግስት በሚቆጣጠረው የቴሌቪዥን ጣቢያ ጥቃቱን ህወሓት እንደፈጸመው ገልጿል። አለም ነው መኮንን ለዶቼ ቬለ ራዲዮ ባህር ዳር።